አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? ሰላማችሁ ይብዛ በያላችሁበት። ሀገራችን ኢትዮጵያን ሰላም አላህ ያድርግልን። እንዴት ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ስለ ኮሜንታችሁ አንዳንድ ነገር እናወራለን። ከዛ በኋላ ደግሞ ስለ ሴቶች ጽዳት አንዳንድ ነገር ቀንጨብ አድርጌ ነግራችሁና በቀጣይ ክፍል የምሰራው ይሆናል ማለት ነው። አንዳንድ ኮሜንቶች በጣም ያስቁኛል፣ ያበሳጩኛል፣ ያሳቅቁኛል፣ ያበሳጩኛል፣ ያጋጩኛል። አንዳንዴ አንዳንድ ነገሮችን መጥፎ ነገሮች እንዳላቸው ሁሉ አንዳንዴ ደግሞ አንዳንድ ጥሩ ነገሮች አላቸው። አንዳንዴ ደግሞ ዝም ብላችሁ እንደ መዝናናት እያያችሁ፣ አንዳንዴ ደግሞ ዝም ብላችሁ ብታልፉ ጥሩ ነበር። አንዳንዴ የሚለው ቃል ከሶሚቱ የተወሰደ ነው። ያ እንዳለ ሆኖ እስኪ ዛሬ ስለ ኮሜንቶቻችሁ እንነጋገር። መዳምን ተዋውቁልኝ ብዬ ከመዳም ጋር መጀመሪያ የሰራ ነው ቪዲዮ 19,000 ሰው አይቶታል። ኮሜንታችሁ በጣም ነው የሚያስቀው። እንግዲህ 646 ሰው ላይክ አድርጎናል። በጣም አመሰግናለሁ ላይክ ላደረጋችሁት ለሁላችሁ፣ እንዲሁም ዲስላይክ ላደረጋችሁን እናመሰግናለን። 140 ሰው ዲስላይክ አድርጎናል። ግን 140 ሰውን ይሄ ነገር አስቀይሟል ማለት ነው ብዬ ሳስብ አንዳንዴ ይገርመኛል፣ አንዳንዴ ደግሞ አይገርመኝም። ኮሜንት ደግሞ የተሰጠው ስንት መሰላችሁ? 536 ሰው ኮሜንት ሰጥቷል። ያን ግን በብዛት በብዛት ከሚያበሳጭና ከሚያሳቅቅ ኮሜንት ነው የሚበዛው፣ ከ536 ኮሜንት ማለት ነው። እና እስኪ ስናወራ ስለ ኮሜንቱ ምንድን ነው ካሳቀኝ ኮሜንት ልንገራችሁ እና እንደው የት እንዳለሽ ባገኝሽ ምን እንደማደርግሽ እኔ ነኝ የማውቀው ያለች ልጅ አለች። እንግዲህ ምን ልታደርገኝ እንደምትችል አስቡት። እንግዲህ አቤት ሰው እኮ ድፍረቱ፣ አቤት ድፍረቱ። ወጥ ረገጥሽ ያለ የኢትዮጵያ ሰው በእውነት አንዳንድ ሰው ልካ እውነትም ወጥ ይረገጣል። ወጥ ረገጠሽ በጣም ባገኝሽ አለችኝ። እንግዲህ ምንድነው መዳምን ተዋውቁልኝ ብዬ በሰራሁት ቪዲዮ ያላያችሁ ሰዎች ካላችሁ መዳም ራት ገዝታልኝ፣ እንደዚህ አይነት ራት ኢትዮጵያ ስንሄድ ይናፍቀናል፣ እኛ ሀገር ሊኖርም ላይኖርም ይችላል። እኔ አዎ አላውቀውም። የገጠር ልጅ ልጅ ስለሆንሽ ነው የማታውቂው ያላችሁኝ ሰዎች አላችሁ። የገጠር ልጅ ነኝ፣ እልም ያልኩ የገበሬ ልጅ የገጠር ልጅ ነኝ። በዛ ደግሞ በጣም ደስተኛ ነኝ። የሚገርማችሁ በጣም ሲበዛ ደስተኛ ነኝ የገጠር ልጅ በመሆኔ ማለት ነው። እና ያንን ምግብ ሊኖርም ላይኖርም ይችላል፣ ግን እኛ ሀገር ቢኖርም እንኳን ይሄ ነገር ውድ ነው አልኩኝ፣ በአረበኛ ከሴትዮዋ ጋር ማለት ነው። አሁን ለምንድነው ውድ ነው የምትያት? እንደገና ለምንድነው የለም የምትያት ምናምን? እንግዲህ ብዙዎቻችሁ የተበሳጫችሁት በዚህ ነው። ለምን መዳም የለም ሀገራችን፣ ወይም ደግሞ ውድ ነው ሀገራችን ቢኖርም ውድ ነው የሚለውን ቃል ለምን አወቀች ነው ያበሳጫችሁ? እንዴ እንዴት አታውቅም? እኔ ባልነግራት አታውቅም ማለት ነው መዳም? ኢትዮጵያ በቃ ሀብታም ናቸው፣ ሁሉ ነገር ርካሽ ነው ምናምን የምትል ይመስላችኋል? እንደዛ ነው የምታስቡት? ለምን ድህነታችን አወቀች ነው? ድሃ ባልሆን ኑሮ እሷ መጠን የእሷ ሰራተኛ ነው ነበር እንዴ? እስኪ ነጭ ነጭዋን እናወራና ማለት ነው። እኮ ምንም ማለት አይደለም። እኔ ባልነግራትም ማወቋ ስለማይቀር፣ ምክንያቱም ሰው የተሻለ አማራጭ ሲያጣ ነው የቤት ሰራተኛ የሚሆነው አይደል? ያንን ነው የምሰራው እኛ ደግሞ እዚህ መጣን። ስለዚህ ምን ያህል እንደሆን ታውቃለች። ያም ሆኖ ራሱ በህጋዊ መንገድ መምጣት አልቻል ሲል ሲዘጋ በተለያየ መንገድ እየመጡ መንገድ ላይ የሚሞቱ ሰዎች አሉ፣ ታውቃላችሁ። እንግዲህ የሞቱ አሉ፣ ለቤተሰቦች ሰሞኑን ራሱ የሞቱ አሉ። በዚህ አጋጣሚ ለቤተሰቦቻቸው መጽናናትን እመኛለሁ። ኢትዮጵያን ስደት እንግዲህ አላህ በቃሽ ይበላል። ያ ሁሉ የሚሆነው እኮ በባህር እንደዛ የሚመጡት እኮ የቤት ሰራተኝነት ለመስራት ነው። ይሄ ነገር እየታወቀ እንዴት ነው እኔ ነገርኳት አልነገርኳት? ሀገርሽን አትወጂም ያላችሁኝ አላችሁ። ወደድኳት አልወደድኳት ኢትዮጵያ ሀገሬ ናት፣ ደግሞም ወዳታለሁ፣ ወድጄ ነው ወዳት። እና ሀገርሽን ስለማትወጂ ነው ምናምን። አረ ስንቱ አረ ስንቱ። ያው 536 ነው ኮሜንቱ። ጥሎብኝ ከነሱ ጋር ማውራት ዜድ የወሎ ልጅ ይላል። ጥሎብኝ ከነሱ ጋር ማውራት አልወድም፣ አሽቃባጭ ናቸው። ስራዬን መስራት በትርፍ ጊዜ ከስልጌ ጋር ማውራ መዳምን በሩቅ
ለስራ ብቻ ይላል። 51 ሰው ላይክ አድርጎላታል። 5 ሰው ደግሞ በሪፕሌይ ተነጋግሯል። ልክ ነሽ ተብሏል። እሷት ኢክሩ ኢክሩ ሪና የሚል ደግሞ ኪኪ ዛሬ አስደስ ምንድነው የሚለው አዳስ ቃላት አይነበበኝም እንግዲህ አማርኛ ታረብም እንዴ እንዳትልኝ ዛሬ እንደሳክሽ አሃ ዛሬ እንደሳክሽላክ ነገ ጠብቂ ጥፊ ትጋብዝሻለች ላረብ በጥፊው ነው ማለት ነው 49 ሰው ላይ ጋርጎላታል ልክ ነሽ ብሏታል ማለት ነው አረ አትለኝ ፈጽሞ አይሆን እቺ መዳም እኔን በጥፊ አታስበው እንደው የሚገርማችሁ ነገር ማለት ነው ሰው ደግሞ ተስማምቶበታል የሚገርመው የሰው መስማማት ነው ያረብ እናቴን ጠብቅልኝ ስደተኛዋ ስደተኛ ነኝ አላህ ሆይ የሚል ደግሞ አካውንት በላዩ አብረን መቅረብ አያስፈልግም እቱ በለው አረብን እንዳታለው ጭራሽ አዝን ሽላት ሂጃ አረብና ውሃ አረብና ውሃ አንድ ናቸው አይጨበጡም እናቱ ይሄን ደግሞ 53 ሰው ላይክ አድርጎላታል በጣም ነው የሚገርመው እንግዲህ በዚህ ነገር እንትን ብላችኋል በአረብ ተማራችኋል ማለት ነው ይሄን ያህል ለገናገሩ እኔም ተማርሬያለሁ እሺ ሌላ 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 ሰው ብዙ ላይክ ያደረገለት ነው ማነበው ZXXXZZD የሚል ደግሞ ማለት ነው ስሙ ራሱ ድብቅ ነው ምን ችጋራ ነሽ ይላል በጣም የሚገርመው እሷ ከሰጠችኝ ወይም እሱ ወንድሙ ሴት አላቀም እሱ ከጻፈው ኮሜንት የሚገርመው ሰው ላይክ ማድረጉ 43 ሰው ላይክ አድርጎ ተስማምቷል በስ ኮሜንት ማለት ነው ምን ችጋራ ነሽ ምን ይሉታል መዳም ምግብ ገዛችልኝ እና ምን ይጠበስ ግዴታዋ ነው ስራ እንደምትሰሪላት እሷም ግዴታዋን ታድርግ በቃ አበቃ ይሄ ነው መልሱ ደግሞ ሲቀጥል ሲቀጣጥል ኢትዮጵያ ሁሉም ነገር አለ ከፈለክሽ ሬስቶራንት ሄደሽ መመገብ ትችያለሽ እሷ ፊት ምንድነው ውድ ነው ከማለትሽ ደግሞ 7 ሪያል ሳውዲዩስ ሳንዱ 7 ሪያል ሳንዱዊች ገዛችልኝ ብለሽ ሚዲያ ላይ ለመናገር ትሮጫለሽ ብላለች እንግዲህ አጻጻፏን እንደዚህ ነው የሚመስለኝ እንደዚህ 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 ያለች የጻፈች እንዴ አልተራጠረም እኔም ለዛ ነው እንደዚህ እንደዚህ ያርገ ያረበኩትና ኮሜንቱ ከመጻፉ በላይ የሚገርመው ሰው ላይክ አርጎ እንግዲህ ላይክ ስታረጊ በዛ ኮሜንት እስማማለሁ እኔም እንዳንቺ ማለት ነው ሌላ ኮሜንት መጻፍ አያስፈልገኝም እኔም እንዳንቺ ማለት ነው 43 ሰው ላይክ አድርጓል በጣም ነው የሚገርመው እንግዲህ ኮሜንት ብዙ ላይክ ያገኘውን እቺን እንኳን በጣም አመሰግናለሁ በመጀመሪያ ሰውም ላይክ አድርጎላታል እንግዲህ 20 ሰው ነው ለጥሩ ነገር እንግዲህ ትንሽ ነው ላይክ የሚያደርገው ለእንትኑ ደግሞ አይታችኋል 53 43 40 60 ኮሜንት 60 ላይክ ያገኙ ሰዎች አሉ በኮሜንት ማለት ነው ለጥሩ ሰው ደግሞ ትንሽ ነው ኮሜንቱ 20 ላይክ ያገኘቻለች አሁን እቺ ልጅ ምን አጠፋች የመሰላትን ተናገረች ስድብ ምን አመጣው ኮሜንታተሮች በጣም ነው የምትገርሙት ይላል አላህን እንፍራ አካውንት በጣም አመሰግናለሁ እቴ በጣም አሁን ምን አጠፋው እስኪ እንደው ስለውነት ምን አጠፋው ይሄን በተናገርኩ ይሄን ያህል ስድብ 536 ሰው በስድብ ይጨፈልቀኛል እንዴ ይጨፍልቅ አረጉኝ እኮ እና ይሄን ይመስላል አው ሁሉን ማንበብ አይቻልም ታውቃላችሁ ላይክ ላይክ የበዛበትን ነው ማነብላችሁ ይሄን ይመስላል ሌሎቻችሁን በጣም አመሰግናለሁ እንግዲህ ነገ ሰራላችኋለሁ በቀጣይ ቪዲዮ ወይ ነገ ወይ ከነገ ወዲያ ሴቶች እንዴት ጽዳታችንን መጠበቅ አለብን ውጫዊ ጽዳት ውስጣዊ ጽዳት ነውር ነው እንዳትሉ አደራ ምንም ችግር የለውም ማለት ኡስታዞችም ያስተምራሉ ሁሉም ነገር ያለ ስለሆነ ምንም ችግር የለውም ግልጽ ግልጹን እናወራለን እንዴት ማጽዳት አለብን ራሳችን
ቤታችን ምናምን ምናምን ሳይሆን ውስጣችን እንዴት አለ፣ እንዴት መጽዳት እንዳለብን፣ ምን አይነት ፓንት መልበስ አለብን፣ ለእኛ የሚጠቅም የሚጎዳ ምን አይነት ፓንት ነው፣ ስንታጠብስ በምን አይነት ውሃ መታጠብ አለብን፣ በምን አይነት ሳሙና መታጠብ አለብን የሚለውን የሴቶች ጽዳት፣ ወንዶችን አይመለከትም፣ የሴቶች ጽዳት ምን ማድረግ አለብን እኛ ራሳችን ለማጽዳት፣ ውስጣችን ለማጽዳት ምን ማድረግ በጥቅሉ እንትን እንዳትሉ፣ ነውርዶ ምን እንዳትሉ፣ አደራ እንዳትሉ። ትን እኮ ይሆናል። እናንተ እኮ ችግር አለባችሁ እኮ ወላሂ። ማለት ለማህፀናችን የሚስማማ የማይስማማ ፓንት፣ የሚስማማ የማይስማማ ሳሙና፣ ለእኛ የሚሆን የማይሆን የሚለውን ይዤላችሁ እመጣለሁ። ስለዚህ እንግዲህ ለምን እንደዚህ ትያለሽ፣ ባለጌ ነሽ፣ እንደዚህ ይሄ ብልግና አይደል ነበር ያቀራችሁ ላይ ራሳችን መጠበቅ ራሳችን ማጽዳትና እንደዚህ እንደዚህ አድርገን ማጽዳት አለብን፣ ይሄን ፓንት መልበስ የለብንም፣ ይሄን ማድረግ አለብን የሚል ነገር ብሰራ እርግጠኛ ነኝ መጥፎ አይሆንብኝ ብዬ አስባለሁ። መጥፎ ነው ያላችሁት ደግሞ እንደለመዳችሁት ዲስላይክ አድርጉኝ ወይም ደግሞ ሙልጭ አርጋችሁ ደግሞ አይ ይሆናል ጥሩ ነው ይሄ ለኛ ጥሩ ነው። ራሳችን መጠበቅ አለብን። ሴቶች ምን አይነት ፓንት መልበስ አለብን፣ ምን አይነት ሳሙና መጠቀም አለብን፣ እንዴትስ መታጠብ አለብን የሚለውን ነገር ምንም ችግር በወር አበባ ጊዜ ከወር አበባ በኋላ የወር አበባ ከመምጣቱ በፊት ማህፀናችን እንዴት መጠበቅ አለብን የሚለው ብንነጋገር መጥፎ አይመስለኝም። ጥሩ ነው ያላችሁ ሰዎች ላይክ አድርጉ፣ መጥፎ ነው ያላችሁ ሰዎች ዲስላይክ አድርጉ። እኔ ግን መሳቴ አይቀርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።